ከሀገር ውስጥ መረጃ ሊጀምር የዓለም ዋንጫው ዛሬ ወደ አዲስ አበባ መጥቷል። የቀድሞው የባርሴሎናና ቼልሲ ተጫዋች ቤሊቲ አብሮ ከዋንጫው ጋር ወደዚህው መጥቷል። ይሄ ብራዚላዊ ተጫዋች በባርሴሎናና በቼልሲ ቤት ውስጥ ግሩም ጊዜያቶችን ማሳለፉ የሚታወቅ ነው። 2006 ላይ ቻምፒየንስ ሊግ ፍጻሜ አርሰናል ላይ ጎል አስቆጥሮ ባርሴሎና እንዲያሸንፍ ማድረግ የቻለ ድንቅ ተጫዋች ነው። 2002 በዓለም ዋንጫው ከብራዚል ብሔራዊ ቡድን ጋርም ነበረ። ይህ ዋንጫ በአፍሪካ ሲዘዋወራል በ9 ሀገራት፣ ኢትዮጵያ ደግሞ የመጀመሪያ መዳረሻ ሆናለች። ዛሬ በቤተ መንግስት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ መቀበሏን አብስረዋል። አፍሪካ ውስጥ 9 ሀገራት ናቸው፣ 5ቱ ደግሞ በዓለም ዋንጫው ላይ የሚሳተፉ ሀገራት ናቸው። ከሌሎቹ ሀገራት መካከል አንዷ ሆና ነው ኢትዮጵያ የተመረጠችው፣ የመጀመሪያውም መዳረሻ ሆናለች። ፕሬዚዳንት ሳህለወርቅ ዘውዴ ወጣቶችን ያነሳሳል ወደዚህ በመምጣቱ የሚል አስተያየት ሰጥተዋል። በተለያዩ ቦታዎች ላይ ለእይታ እንደሚበቃ ይታወቃል እና የዓለም ዋንጫው እዚሁ ሲመጣም ይህንን ዋንጫ አሸንፋለሁ የሚሉ አዳጊዎች ይኖራሉ፣ ስለዚህ ትልቅ ነገር ነው በሚል ተገልጿል። ቤሌቲ አቀባበሉ ጥሩ እንደነበረ ተናግሯል። ኢትዮጵያ የተደረገለት አቀባበል የባህልና ስፖርት ሚኒስትር ቀጀላ መርዳሳም እንደዚሁ ተገኝተው ነበረ። በጣም ደስ ብሎኛል የሚል አስተያየት ሰጥተዋል። በአጠቃላይ የዓለም ዋንጫው በአዲስ አበባ ቆይታ ያደርጋል፣ ነገም ለእይታ እንደሚበቃ ይጠበቃል። ጃሮን ቦዌን እና ጄምስ ጀስቲን ለመጀመሪያ ጊዜ በእንግሊዝ ብሔራዊ ቡድን ውስጥ ተካተዋል። ለኔሽንስ ሊግ ተጫዋቾችን መርጣለች እንግሊዝ። 3 ጨዋታዎችን ታደርጋለች፣ ከሃንጋሪ፣ ጀርመን እና ጣሊያን ጋር ነው የምትጫወተው። 2ቱን ከሀገር ውጭ የሚደረጉ ጨዋታዎች ናቸው፣ ከሃንጋሪ እና ከጀርመን ጋር። እንደዚሁም ከጣሊያን ጋር ደግሞ በዌምብሌ ትጫወታለች። ለእነዚህ ጨዋታዎች ተጫዋቾችን ጠርታለች። ቦዌን ዌስትሃም ዩናይትድ ዘንድሮ ምንም እንኳን ባሰበበት ደረጃ ላይ ባያጠናቅቅም በኮንፈረንስ ሊግ እንዲሳተፍ ማድረግ ችሏል። አስደናቂ የውድድር ዓመትን ነው በግሉ ያሳለፈው። ሌሎች ትልልቅ ክለቦች እየፈለጉት ይገኛሉ። 18 ጎሎችን አስቆጥሯል። 13 ጎል የሆኑ ኳሶችን በዌስትሃም ዩናይትድ መለያም ማቀበል ችሏል እና በጣም አስገራሚ የውድድር ዓመት ነው ያሳለፈው የ25 ዓመቱ እንግሊዛዊ። ይህም ድንቅ አቋሙ ለእንግሊዝ ብሔራዊ ቡድን እንዲመረጥ አድርጎታል። ሌላኛው ፊካዮ ቶሞሪ ነው። በኤሲ ሚላን ቤት ውስጥ ግሩም የውድድር ዓመት አሳልፏል። ፊካዮም ቶሞሪ ኤሲ ሚላን ዋንጫውን ሲበላ በተከላካይ መስመር ላይ ድንቅ የሆነ እንቅስቃሴ ነው ያደረገው። ባለፈውም አልተመረጠም ነበረ ለእንግሊዝ ብሔራዊ ቡድን። ለምን አልተመረጠም በሚል በርካቶች አሰልጣኝ ጋሬት ሳውዝጌትን ሲተቹ እንደነበረ የሚታወስ ነው። ነገር ግን በዚህኛው ጥሪ ደርሶታል። በጣም ግሩም ጊዜን አሳልፏል። ኤሲ ሚላን የጣሊያን ሴሪየን ዋንጫም ከ11 ዓመታት በኋላ ሲያሸንፍ የዚህ ተጫዋች አስተዋጽኦ ከፍተኛ ነበረ። እንደዚሁም ቀጣይ በክለቡ ረዥም ጊዜ እንዲቆይም ስለ አዲስ ውል እየተነጋገሩ መሆኑን መረጃዎች እየወጡ ይገኛሉ። ካልቪን ፊሊፕስ እና ትሪፒም ጉዳት ላይ ነበሩ። ከጉዳት መልስ ወደ እንግሊዝ ብሔራዊ ቡድን በክለቦቻቸው ያለፉትን ጥቂት ጨዋታዎች አድርገዋል፣ ተጠርተዋል። ታሚ አብርሃም ዘንድሮ በጣሊያን ሴሪያም ከሮማ ጋር እንደዚሁ ሌላኛው ግሩም ጊዜን ያሳለፈ ተጫዋች ነው። በሁሉም ውድድሮች ለሮማ 27 ጎሎችን ማስቆጠር ችሏል። በጣሊያን ሴሪያ በርካታ ጎሎችን በማስቆጠር ክብረ ወሰን ሰብሯል። እንግሊዛዊ ሆኖ በርካታ ጎሎችን በማስቆጠር 17 ጎሎችን ማስቆጠሩ የሚታወስ ነው እና ይህም ተጫዋች ጥሪ ደርሶታል። ስሚዝ ሮው የአርሰናሉ ወጣት ተጫዋች ጥሪ አልደረሰውም ወይም ተቀንሷል። ማዲሰንም ካልተመረጡት መካከል ይገኛል። በተለይ ማዲሰን ምንም እንኳን ሌስተር ሲቲ በዘንድሮ የውድድር ዓመት የተጠበቀውን ያክል እንቅስቃሴ ባያደርግም አምናና ካቻምና ከነበረው አንጻር በግሉ ግን ማዲሰን ግሩም የውድድር ዓመት ነው ያሳለፈው። በሁሉም ውድድሮች 18 ጎሎችን አስቆጥሮ 12 ጎል የሆኑ ኳሶችን አመቻችቶ አቀብሏል እና የዚህ ተጫዋች አለመመረጥ በጣም አነጋጋሪ ሆኗል። ኒኮ ኮቫች የቀድሞ የባየር ሙኒክ አሰልጣኝ የቮልስበርግ አሰልጣኝ ሆኖ ተሹሟል። የ3 ዓመታት ውል ነው የተሰጠው። ቀድሞ ያው ባየር ሙኒክና አይንትራክት ፍራንክፈርትን ማሰልጠኑ የሚታወስ ነው። ከቮልስቡርግ ፍሎሪያን ኮፊልድ መሰናበታቸውን ተከትሎ ነው ኒኮ ኮቫች የቮልስቡርግ አሰልጣኝ የሆነ ወይም የወልቭስ በእንግሊዝኛው አጠራሩ አሰልጣኝ ሆኗል። 12ኛ ደረጃን ነው ይዞ ያጠናቀቀው በጀርመን ቡንደስሊጋም። በሚቀጥለው ዓመት ጠንካራ ተፎካካሪ ማድረግ ይጠበቅበታል። ኮቫች ከሞናኮ ከተሰናበተ በኋላ ለመጀመሪያ ጊዜ ነው ቡድን የያዘው። በአንድ ዓመት 3ኛ አሰልጣኝ ሆኗል ለቮልስቡርግ። ኮቫች ከሙኒክና ፍራንክፈርት ጋር የዲኤፍቢ ፖካል እንደዚሁም ያው ከባየር ሙኒክ ጋር የቡንደስሊጋውን ዋንጫ ማሸነፉ የሚታወስ ነው። እዛው ባየር ሙኒክን ቆይና ባየር ሙኒክ ማዝራዊን እስከ 2026 ድረስ ማስፈረሙን ዛሬ ይፋ አድርጓል። በነጻ ዝውውር ነው ይህን ተጫዋች ያገኘው። ሞሮካዊ ተጫዋች ባየር ሙኒክን ስለመረጠበት ሁኔታ ሲናገር ሙኒክን የመረጥኩት ታላላቅ ዋንጫዎችን እዚህ ማሸነፍ ስለምችል ነው የሚል አስተያየት ሰጥቷል። ሞሮካዊ ቀኝ ተመላላሽ 24 ዓመቱ ነውና ቀጣይ ባየር ሙኒክን በሚገባ
እንደሚያገለግል ይጠበቃል። የአያክስ አምስተርዳም ፍሬኑ 2017-18 የውድድር ዓመት ጀምሮ 135 ጨዋታዎችን አድርጓል። በጣም ልምድ ያለው ተጫዋች ነው። በእነዚህ ጊዜያቶች 10 ጎሎችን አስቆጥሮ 9 ጎል የሆኑ ኳሶችን አመቻችቶ ተቀብሏል። ባለፉት ዓመታት ያው አያክስ አምስተርዳም ስኬታማ ክለብ ነው። በአውሮፓም ምንም እንኳን ዋንጫ ባያነሳም እስከ ግማሽ ፍጻሜ የተጓዘበትም ዓመት እንደነበረ የሚታወስ ነው። በእነዚህ ጊዜያቶች ሁሉ የዚህ ተጫዋች አስተዋጽኦ ከፍተኛ ነው። በባየር ሙኒክ ለመሰለፍ ግን በቋሚነት ከፈረንሳዩ ፓቫ ጋር ፉክክር ይጠብቀዋል። ያንን ፉክክር ማሸነፍ ይኖርበታል። አርቴታ ዊሊያም ሳሊባ ወደ ለንደን እንደሚመለስ አረጋግጧል። በውሰት ፈረንሳይ ነበር የሚገኘው። በዛው መቆየት እንደሚፈልግ ተጫዋቹ ተናግሯል። በቋሚነት መሰለፍ እፈልጋለሁ። ይህንን እድል የማገኘው እዚህ ነው። ስለዚህ እዚህ መቆየት እፈልጋለሁ የሚል አስተያየት ሰጥቷል። ነገር ግን የአርሰናሉ አሰልጣኝ የተጫዋቹ ባለቤት ክለብ አሰልጣኝ እንፈልገዋለን፣ ስለዚህ ይመጣል የሚል አስተያየት መምጣት አለበት የሚል አስተያየት ሰጥቷል። የላክነውም ለእድገቱ ጥሩ ስለሆነ ነው፣ እዚህ በቋሚነት የሚሰለፍበት እድል ስለማይኖር ነው የሚል አስተያየት ሰጥቷል። ይህንን ተጫዋች አርቴታ በመላኩ በመጨረሻ ምን ያህል እንደተቸገረ ተመልክተናል። ቻምበርስንም በቋሚነት አርሰናል ስለሸጠው ዊሊያም ሳሊባ ባለመኖሩ ምክንያት የመጨረሻ ሳምንታት ጨዋታዎች ላይ ተጫዋቾች ተጎድተው አርሰናል በጣም ተቸግሮ ነበርና ይህ ተጫዋች ቢኖር ኖሮ ይጠቀምበት ነበረ። ምናልባትም የቻምፒየንስ ሊግ ቦታን ይዞ የሚያጠናቀበት እድል ይኖራል። የተወሰኑ ጨዋታዎች ላይ የተሸነፈበት መንገድ በስህተቶችም ስለነበረ ማለት ነው። በመጨረሻም ሊድስ ዩናይትድ ከባርሴሎና ለራፊና የቀረበለትን 47 ሚሊዮን ፓውንድ ውድቅ አድርጓል። ሊድስ በፕሪሚየር ሊጉ እንዲቆይ ይህ ተጫዋች ትልቅ አስተዋጽኦ አድርጓል። በዛው እንዲቆይ ፍላጎት አላቸው ሊድስ ዩናይትዶች። ነገር ግን ተጫዋቹ ወደ ባርሴሎና ማምራት ይፈልጋል። የመጀመሪያውን ጥያቄ ሊድስ ዩናይትድ ውድቅ አድርጓል። ምናልባት ገንዘብ ጨምረው የሚመጡ ከሆነ ያው የተጫዋቹ መሄድ ስለሚፈልግ አሳልፎ ሊሰጡ ይችላሉ። ጋሴት የኮት ዲቮር ብሔራዊ ቡድን አሰልጣኝ ሆነው ተረክበዋል። የአፍሪካ ዋንጫ 2023ን ማሸነፍ የቤት ስራቸው ይሆናል። ኮት ዲቮር ናት ይህን ውድድር የምታዘጋጀው እና ኮት ዲቮር በምታዘጋጀው የአፍሪካ ዋንጫ ላይ ብሔራዊ ቡድኑን ለሻምፒዮናነት እንዲያበቁ ነው ይሄ ኃላፊነት የተሰጣቸው። ካፍ ኬንያና ዚምባብዌን አግዷል። ከ2023 የአፍሪካ ዋንጫ የማጣሪያ ውድድሮች ውጪ ሆነዋል። እነዚህ ሁለት ሀገራት ብሔራዊ ቡድኖች ኬንያና ዚምባብዌ በምድብ 3 እና በምድብ 11 ይገኙ ነበረ። ስለዚህ በነዚህ ምድቦች ውስጥ የሚገኙ ሀገራት 3-3 ብቻ ይሆናሉ። 3-3 ሀገራት በሁለቱ ምድቦች ይፋለማሉ። በምድብ 3 ካሜሮን፣ ናሚቢያ እና ብሩንዲ ከኬንያ ጋር ተደልድለው ነበረ። ካሜሮን፣ ናሚቢያ እና ብሩንዲ ለብቻቸው ይፎካከራሉ። ኬንያ ታግዳለች። ምድብ 11 ላይ ሞሮኮ፣ ደቡብ አፍሪካ እና ላይቤሪያ ናቸው የሚገኙት። ያው ዚምባብዌ እዚህ ምድብ ትገኝ ነበረ። በሀገራት ውስጥ በነበረ የመንግስት ጣልቃ ገብነት በእግር ኳሱ ላይ ቀድሞ የታገዱ ሀገራት ናቸው። ያ በመጽናቱ ምክንያት ካፍም ከ2023 የአፍሪካ ዋንጫ ማጣሪያ ውጭ አድርጓቸዋል። ኬንያ ሌላ የአፍሪካ ዋንጫ ያመልጣታል ማለት ነው። አንድሬ ኦናና ወደ ኢንተር ሚላን ዛሬ ወደ ሚላን አምርቷል። 5 ዓመት ፈርሟል የሚል መረጃ ዝነኛው የዝውውር መረጃዎችን በተለይ በመውጣት የሚታወቀው ጋዜጠኛ ፋብሪዚዮ ሮማኖ ይዞ ወጥቷል። በቅርቡም ኢንተር ሚላን ይህንን ዝውውር ይፋ ያደርገዋል ተብሎ ይጠበቃል። ሃንዳኖቪች ያለፉትን ዓመታት የኢንተር ሚላንን ግብ ሲጠብቅ የነበረ በጣም አስገራሚ ግብ ጠባቂ ነው። በዛው ይቆያል፣ ውሉን እንደሚያድስ ተረጋግጧል እና በሚቀጥለው ዓመት በምን አይነት መልኩ እነዚህን ሁለት ድንቅ ግብ ጠባቂዎች ኢንተር ሚላን ይጠቀማቸዋል ቀጣይ የሚጠበቀው ጉዳይ ነው። ሀዛርድ እስከ 2024 ድረስ በማድሪድ ውል አለኝ፣ ስለዚህ በዚሁ ቆያለሁ የሚል አስተያየት ሰጥቷል። ሪያል ማድሪድ ክረምት ላይ ሊለቃቸው ከሚፈልጋቸው ተጫዋቾች መካከል አንደኛው ነው። እሱ ግን ውል አለኝ፣ የመጀመሪያ 3 ዓመታት ጥሩ አልነበረም ለእኔ፣ ምን ማድረግ እንደምችል ማሳየት ፈልጋለሁ በሚል በማድሪድ የመቆየት ፍላጎት እንዳለው ተናግሯል። ኤርሊንግ ብራውት ሆላንድ ወደ ማንቸስተር ከተማ አምርቷል። ከ400 ሺህ ፓውንድ በላይ በሳምንት እየተከፈለው በማንቸስተር ሲቲ የሚያቆየውን ውል ይፈርማል። ቀድሞ መስማማቱን ይህ ተጫዋች የውሃ ሰማያዎቹ አባል እንደሚሆን ተረጋግጧል። ተጫዋቹም አረጋግጧል። እንደዚሁ ማንቸስተር ሲቲም በይፋ ይህንን አረጋግጧል። ዛሬ ግን ወደ ማንቸስተር ከተማ አምርቷል። ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ ዋንጫን አንስቶ ዛሬ ደስታ ላይ ነው ከተማዋ ያለው። ያው ማንቸስተር ከተማን ውሃ ሰማያዊ አድርገዋታል። እናም በዚህም ደስታ ላይ ነው ይህንን ታላቅ ተጫዋች የሚያገኙትና ሌላ ደስታ ይሆናል። በእርግጥ ቀድሞ የታወቀ ቢሆንም ዝነኛ ተጫዋች ወደ ማንቸስተር ከተማ ማምራቱ ለማንቸስተር ሲቲ ደጋፊዎች ደስታን የሚፈጥር ነው። ዩቬንቱስ ማጋለሽን ለማስፈረም ንግግር ጀምሯል የሚል መረጃ እየወጣ ነው። አርሰናል ይህንን ተከላካይ ማቆየት ይፈልጋል። በእርግጥ ተጫዋቹን በተደጋጋሚ በዚህ ደስተኛ ነኝ፣ በአርሰናል መቆየት ይፈልጋል የሚል አስተያየት ሲሰጥ ነበረና የአርሰናል ውሳኔ ይጠበቃል። ቶትናም የሮሜሮን
ውል ቋሚ እንደሚያደርግ አሳውቋል። 40 ሚሊዮን ፓውንድ ለቋሚ ዝውውሩ ይከፍላል። ካትላንታ ነው የተጫዋች በውሰት ውል ያመጣው። ያለው ባለፈው አመት ያሳየው አቋም ግን በቋሚነት እንዲያስፈርሙት የሚያደርግ ነው። ስለዚህ ቶተናም በቋሚነት ውል 40 ሚሊዮን ፓውንዱን ይከፍላል። ማርካ ማንቸስተር ዩናይትድ ለፓው ቶሬስ 43 ሚሊዮን ፓውንድ አዘጋጅቷል የሚል መረጃ ይዞቷል። በዚህኛው የውድድር አመት ማንቸስተር ዩናይትድ የገባበትና ያገባው ጎል እኩል ነው። 0 የጎል ክፍያው 0 ነውና በእንግሊዝ ፕሪሚየር ሊግ በአዲሱ ፎርማት ይሄ በጣም ዝቅተኛ ሆኖ የተመዘገበበት ነው። ስለዚህ የተከላካይ መስመሩን በሚቀጥሉት አመታት በደንብ እንደሚያጠናክር ይጠበቃል። አምበርሉ ማግዌርን ጨምሮ ሁሉም ተከላካዮች ጥያቄ የሚነሳባቸው ናቸው። ስለዚህ ተጨማሪ ተጫዋች ማስፈረሙ አይቀርም። ሹአሚኒ ወደ ሪያል ማድሪድ መሄድ እንደሚፈልግ ለጓደኞቹ ነግሯቸዋል የሚል መረጃ ሞናኮ ይዞ ወጥቷል። ማድሪድ ለዚህ ተጫዋች 43 ሚሊዮን ፓውንድ መክፈል ይኖርበታል። ይህንን የሚያደርግ ከሆነ ተጫዋቹን ያገኘዋል። ፍላጎቱ ወደ ማድሪድ ማምራት ስለሆነ ሊቨርፑልም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። በመጨረሻም ማርከስ አሎንሶ በግሉ ከባርሴሎና ጋር ሊስማማ ተቃርቧል የሚል መረጃ ወጥቷል። ቼልሲም ይፈቅድለታል እንዲወጣ ውሉ እስከ 2023 ቢሆንም ነገር ግን ባርሴሎናና ቼልሲ በዚህ ተጫዋች ዝውውር ላይ በዋጋ ደረጃ መስማማት ይኖርባቸዋል። አመሰግናለሁ ዘላለም። አመሰግናለሁ።